የትዳር መሰረቱ ከመጀመሪያው ከጥንቱ ካንተ ነው ካንተ ነው ይሄንን ቤት ባርከው አይቁም ተጀምሮ ተመሰረተው የትዳር ህይወቱ እንግዲህ ክርስቶስ እንዲደምቁ እንዲሆን ቤቱ እንግዲህ አብሚ ከብርበት ይሁን ጎጆአችሁ እንግዲህ ሰላም ፍቅር ደስታ አይትፋባችሁ የትዳር መሰረቱ ከመጀመሪያው ከጥንቱ ካንተ ነው ካንተ ነው ይሄንን ቤት ባርከው አይቁም ተጀምሮ እንድነት መሪ የጎጆ ራሱ ብቻህን ታይበት ይጸናል ያልከው ፍቅር ይንገስበት አንተ ያለበት ቤት ስጋት የለበት አንተ መረከው ክፉአያውቅ አንተ ያለበት ቤት ስጋት የለበት አንተ መረከው ክፉአያውቅ ሴቷ የወንዱ ብቸኝነታቸው በቃችሁ ተብለው ቀንቶ መንገዳቸው ወግ ማረግ ከሆነ ከተደሰትክበት በጸጋ ይጠበቁ ለቂያለ ወረት የትዳር መሰረቱ
ከመጀመሪያው ከጥንቱ ካንተ ነው ካንተ ነው ይሄንን ቤት ባርከ ሃይቁን ተጀምሮ ማርያም ደሌለ ሁለንተ ነው ይመጣ ሞት እስከ ለነበሩ አንድ መሆናቸው ምክንያት የሆን ጌታ ኑር በመሃላቸው አንተ ያለበት ቤት ስጋት የለበት አንተ መረከው ደሳላችሁ ለቤተሰብ ለጓደኞች ሁሉም እንኳን ደሳላችሁ ለዚህ ደስታ ቀን እንኳን አደረሳችሁ አሜን አሁን ሙሽሮቹ ወደዚህ ጋብዛችኋለሁ ወደዚህ አቶ የዲዲያ ጌጡ ይህችን ወይዘሪት ሜላትን የሂግ ሚስትህ እንድትሆን ፈቅደህ ስታገባት ሞት እስኪለያያችሁ ድረስ በሐዘን እና በደስታ በጤንነትና በበሽታ በሀብት እና በድህነት ሁሉ አፍቃሪና ታማኝ ባል እንደምትሆንና እንደምትሆናት በእግዚአብሔር እና በዚህ ጉባኤ ፊት ቃል ኪዳን ተገባላታለና አዎ ገባለሁ ወይዘሪት ሜላት ይህንን ወንድማችንን አቶ የዲዲያን የሂግ ባለሽ እንዲሆን ፈቅነሽ ስትገቢው ሞት እስኪለያችሁ ድረስ በሐዘን እና በደስታ በጤንነትና በበሽታ በሀብትና በድህነት ሁሉ ታማኝና አፍቃሪ ሚስት እንደምትሆኚው በእግዚአብሔር እና በዚህ ጉባኤ ፊት ቃል ኪዳን ትገቢያለሽ አሁን ቃል እገባለሁ በዚህ ቀለበት መልእክት ይህችን እህታችንን ወይዘሪት ሜላትን ስታገባት ሞት እስኪለያያችሁ ድረስ እንደ ራስ አድርገ እንደምትወዳት ለመገልጽ ፈቃደኛ ነህን? አዎ ፈቃደኛ ነኝ በዚህ ቀለበት ምልክት ይህንን ወንድማችንን አቶ የዲዲያ ስታገቢው ሞት እስኪለያችሁ ድረስ እንደ ራስሽ አድርገሽ እንደምትወጂው ለመገልጽ ፈቃደኛ ነሽ? አዎ ፈቃደኛ ሰው ህጋዊ ጋብቻ ለመጣመር በእግዚአብሔርና በዚህ ጉባኤ ፊት ስለተስማማችሁ አንተን አቶ የዲዲያ ጌጡ ባል አንቺን ወይዘሮ ሜላት በላይነ ሚስት መሆናችሁን በአብ በወልድ እና በመንፈስ ቅዱስ ስም አስታውቃለሁ።
እግዚአብሔር ያጣመረውን ሰው አይላኝም። ላደረገልኝ ላከበረኝ ለዚህ ድንቅ ላደረሰኝ ቤቴን ሰራ ላሳመረው መልካምነቱን ለገለጠው ላደረገልኝ ላከበረኝ ለዚህ ድንቅ ላደረሰኝ ቤቴን ሰራ ላሳመረው መልካምነቱን ለገለጠው አለኝ አለኝ ምስጋና አለኝ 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 ምስጋና አለኝ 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 ዝማሬ አለኝ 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 ደግታለኝ አለኝ አለኝ አምልኮ አለኝ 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 አምልኮ አለኝ እግዚአብሔር አባቴ የታይ ባደባባይ መስኪኑን ያከበረ እሱ አይደለም ወይ ይድመቅልኝ ሹመቴ ወግ ማረግና ሳየኝ በእልልታ በወጣ ስሙን አክብሩልኝ እግዚአብሔር አባቴ የታይ ባደባባይ መስኪኑን